ደብሩ የሚገኘው በየካ ክፍለ ከተማ ወረዳ 13 ነው አካባቢው ከንግሥተ ነገሥታት ዘውዲቱ ንግሥና በፊትና ከሰገሌ ጦርነት ቀደም ብሎ ደጌ በሚል ስያሜ ይጠራ እንደነበር ይነገራል በአካባቢው ትልቅ የሾላ ዛፍ የሚገኝ ሲሆን የሾላ ዛፉ ጥንታዊና በዕዳም አምልኮ የሚደረግበት እንደነበር ይነገራል ቆይቶም ቄስ ደገፍ ማሩ የተባሉ የሃይማኖት አባት በአካባቢው ይኖሩ ነበርና የአካባቢው ነዋሪ ልጆችን ንባብና ዳዊት ጸዋተ ዜማና የሃይማኖት ትምህርት ይሰጡበት እንደነበርም ይነገራል ከሸውላ ዛፉ በስተግራ የነበረ መንገድ እስከ ደቡብ ክልል ወላይታና ሀድያ ድረስ የአስኬድ እንደነበርም የዕድሜ ባለጸጋዎችን ጠቅሶ በደብሩ የተዘጋጀ መጽሔት ያስረዳናል በዚህ የታሪክ ስፍራ የተመሠረተውና የቦታው ባለቤት የሆነው በአዲስ አበባ ሀገረ ስብከት የጣፎ አያት ደብረ ጽዮን አቡነ ተክላይማኖት አቡነ አረጋዊና ቅድስት ልደታ ለማርያም ቤተ ክርስቲያን ነው ስሜ መላክግነት ግነት ሀይሌ ወል ዮሐንስ ይባላለሁ የስራ ድርሻዊ በዚሁ ቤተ ክርስቲያን መስራችና ስብከት ወንጌል ክፍል አገልጋይ ነኝ ሁለት ሺ ሰባት አመተ ናሴ ቀን ነው የተመሰረተው ቤተ ክርስቲያኑ ሲመሰረት በእርግጥ መጠነኛ ፈተና ነበረው በእግዚአብሔር ቸርነት ፈተናዎቹም ታልፈው ቤተ ክርስቲያኑ ተመስርቶ ወዲያውኑ ከተመሰረተ ቀን ጀምሮ ምንም አይነት አገልግሎት ሳይቋረጥ አገልግሎቱ እየተካሄደ ህዝቡም በትጋት ያለውን አገልግሎት እየተከታተለ ስብከተ ወንጌሉም በሰፊው እየተሰጠ እስከዛሬ ድረስ አለን ማለት ነው መምህር ሚኪያስ ተወደደው እባላለሁ የዚህ የጣፎ አያት ደብረ ደብረጽዮን አቡነ ተክለ ሃይማኖት አቡነ አረጋዊና ቅዱስ ልደት ለማርያም ቤተ ክርስቲያን ዋና ጸሀፊ ነኝ ይህ ቦታ ቀደም ሲል ይህ እንደሚታየው በዚህ ፊታችን ላይ የሚታየው ታላቅ ዛፍ አለ የአካባቢ አርሶ አደሮች ሀምሌ 12 ቀን ተሰባስበው በአይድ አምሊኮ የሚያመልኩበት 1ሁ ዳቦ እንደዚሁም ሁለት በጎች እየታረዱ የሚመለክበት ቅቤ እየተቀባ በአይድ አምልኮ የሚደረግበት ቦታ ነበረ በተለያዩ አባቶች ራእይ ሲታይበት የቆየና እንዲሁም እንደ እግዚአብሔር መልካም ፈቃድ በ207 ዓ ምት ቦታው እንደተጀመረና አምልኮቶ እግዚአብሔር እየተፈጸመበት ይገኛል አቶ ጸጋይ ካሳ አባላለሁ የዚሁ አካባቢ ተወላጅና ነዋሪ ነኝ ሳኑ እንደሚታወቅ ዛሬ ስድስት ዓመት አካባቢ ተተከለ ከሁለት ወንድማማቾች ባለዚህቶች በጎ አድራጎት የተለገሰ ቦታ ነው ቦታውን በተመለከተ ያው ቀደም ሲል ይሄ አካባቢው ተሰብስቦ ዋርካውስር የሚያመልክበት ቦታ ነበር ማለት ነው እኔም ጨምሮ ቤተሰቤንም ጨምሮ አጠቃላይ አካባቢው ከ4ና ከ ከአምሳ በላይ ተሰብስቦ የሚያመልኩበት ቦታ ነበር ማለት ነው ቤተ ክርስቲያኑ ከተተከለ ወዲህ ግን ምንም አይነት ያ ስርዓት ሳይደረግም ቀርተዋል እግዚአብሔር የተመሰገነ ይመ በደብሩ ከቤተ ክርስቲያኑ ምስረታ ጀምሮ ፈዋሽ ጸበል በመኖሩ በርካቶች የፈውስ አገልግሎቱ ተጠቃሚዎች ናቸው ጸበሉ የነበረው ትልቁ ሾላ ስር ነው ሾላው በፊት አንዳንድ ነገር የሚካሄድበት እንደ አምልኮትም የሚካሄድበት ሾላ ነው የቆየ ሾላ ነው ያንን ሾላ ምድጃ ነበረው ያንን ምድጃውን ሁሉ አጽድተን ጠርገን የጻድቁ አባታችን ያወነ ሃይማኖትን ገርላቸውን እያነበብን ጸበሉ በዚያ ብዙ ህመማንን እየፈወሰ በጣም ብዙ ህመማንን እየፈወሰ ነው የቆየው አሁን ያው ከዚ ከሾላው ስር ታንከሩ በዛ አለ በዚህ ወርዶ አሁን በሚገኝበት እያገለገለ ብዙ ህመማንን እየፈወሰ ይገኛል ማለት ነው ጸበሉ ይህ ጸበል የአባታችን የአቡነ ተክለ ሃይማኖት ጸበል ነው ነገር ግን ቀደም ሲል በሾላው ስር ተቀምጦ በዚያ ነበረ ማጥመቂያ እና እዚያ ብዙ ህሙማን ከጭርት ከደዌ ከጨጓራ ከተለያዩ በሽታዎች እየዳኑ እንደውም እንደውም አንድ ማስታውሰው ወንድም እግሩ በሽተኛ ሆኖ የማይንቀሳቀስ ወንድም እጁ መዘርጋት የማይችል ወንድም ነበረ ነበርና እንደዙ ድኖ በአሁኑ ሰዓት ቤተክርስቲያኗ ላይ ያገለግለ በመንፈሳዊ አገልግሎት ይገኛል እንደዚሁም ብዙ ብዙ መመናኖች እስከ አሁን ድረስ ብዙ ምስክርነት እየተቀበል እንገኛለንና አሁን ግን ካለው የቦታ ጥበት አንጻር ከዛፉ ስር ወደዚህ ጋ ፈቀቅ ብሎ መጥቶ እንደምታያቸው ብዙ ምእመናን እዚህ አካባቢ ላይ ጸበል እየተጠመቁ ፈውስ እያገኙ በአባታችን በተክለ ሃይማኖት ቃል ኪዳን እዚህ ይገኛሉ ስሜ ደምስ ዘበነ ነው ቤተ መቅደሱ እዚህም ሲሰራ ታቦተ ህጉ ሲመጣ ራሱን የቻለ በራእይ ነው የሚል ሰፊ እናቶች አባቶች የተፈወሱ ሰዎች ምስክርነት ይሰጡበታል እጅግ በጣም ብዙ ቁጥር ያላቸው በዚህ ጠበል መጥተው ይጠመቃሉ ይጠጣሉ ብዙዎች ድነዋል ብዙዎች ምስክርነት ሰጥተዋል ምስክር ከሰጡ ህዝቦች መካከል ደግሞ እኔም አንዱ ነኝ አብዚህ ቦታ ላይ የመጣሁት የአቡነ ተክለ ሃይማኖት ጸበል ፈዋሽ ነው ሁማንን ያድናል የሚል ብዙ የተፈወሱ ሰዎች መረጃ ሰብስቤ እኔም ያመኝ ስለነበረ በዛ ምክንያት መጣው መጠመቅ መጠጣ ከጀመር ጀምሮ ኖርማል ከህመሚ ድኔ ሌላ የልማት ስራ እየሰራሁ ነው አሁን የሚገኘው ለእኔ በቤቴ ለልጆቼ ብዙ ነገር አድርገውልኛል እና ጸበላቸውም እንደዚሁ በየጊዜው እጠመቃለሁን ያመኛል እፈወሳለሁ አሁንም ትንሽ አሞኝ ከድሞ እዚህ ጸበላቸውን ልረጭ ነው የመጣሁት ፍቱን ናቸው ቤታቸው እንዲባረክ ልጆቻቸው ወደ ሱስ ወደ መጥፎ ነገር የሄደ ልጅም ካለ ለሳቸው መጥቶ ካለቀሱ መፍትሄ እንደሚገኝ ልጆችም እንደሚስተካከሉ ቤትም እንደሚስተካከል አዎ እኔም እግዚአብሔር ልጆች ዛሳደግ ብዙ ነገር አለ ግን በእግዚአብሔር ሀይል እየጸለ ይሁን ልጆች ጥሩ ደረጃ ደርሰውልኛል ተመስጌ ነው እዚ አካባቢ ላይ እኔ ተወላጅ ስለነበሩ የሚፈልቅ ውሃ ነበረ የሚፈልቅ ውሃ እኔ በእድሜ በዚህ ነው ተወልጄ ያደኩት አልደረስኩበትም አባቶች ግን ያ የሚፈልቀውን ውሀ ጆሮ ለሚያምሰው ጠባ አርገውለት መስማት እንደቻለ ይነገራል በሰፊው እንደ ማንኛውም ቤተ ክርስቲያን የጸበል አገልግሎት ጠዋት ይሰጣል ብዙ ሰዎች እዚህ ደብር ላይ መጥቶ ተፈውሶ እንደሄዱ ስለት አስራት ኩራታቸውን እንደሚያስገቡ አቃል ነው አስራ አምስት ቀን አንድ ሳምንት ሶስት ቀን የሚጠመቃለ ዚጋ አለ ቤተ ክርስቲያኑ ግቢ ውስጥ እንደሚታወቀው ያው ጸበልተኞች የሚቀመጡበት ቤት አለ ተፈውሶ ሲሄዱ አቃል ነው ከዛሬ ሁለት አመት በፊት እኛ ዝህ እንደመጣን ከሌላ እምነት ተከታይ ቁጥራቸው 28 የሚደርስ የሌላ እምነት ተከታይ መጥተው ኦርቶዶክስ ተዋህዶ እምነትን ተከትለው ተጠምቀው ከመማቸው ተፈውሰው ከበዓድ በሽታ ተፈውሰው ምስክርነት እየሰጡ በእምነቱም በዚሁ እንደቀጠሉ መረጃዎች አሉ የቤተ ክርስቲያኑንም ሆነ የጸበል ስፍራውን የተመለከት ነው ይህ የጣፎ አያት ደብረ ጽዮን አቡነ ተክለ ሃይማኖት አቡነ አረጋዊና ቅድስት ልደት አለማርያም ቤተ ክርስቲያን ለደብሮ አገልግሎት የሚውሉ ሁኔታዎችን ለማሟላት የሚሆኑ የቦታ ችግሮች መኖራቸውን አስረድተውናል ቤተ አሁን ያለበት ተጓዳይ ችግር ምንድን ነው የቦታ ማስፋፋት ሁኔታ ከፊት እንደሚታየው በቤተ ክርስቲያኑ ለፊት መኖሪያ ቤቶች አሉ ከኋላ ደግሞ ቦታ አለ ነገር ግን የቤተ ክርስቲያኑ ቦታ አይደለም የቀብር ቦታ የለውም። ሰፊ መገልገያ አዳራሾች የሚሆን ሰፊ ቦታ ስለሌለው የቤተ ክርስቲያኑ አሁን ተጨባጭ ችግር ምንድነው? ነው የቦታ ችግር ነው ማለት ነው የቦታ ችግር ነው ይህ ቦታ ሁለት መቶ ካሬ ከግለሰቦች ላይ የተገኘ ሲሆን አሁን ግን የቦታው ብዛት ስፋት ሶስት ሺህ 9መቶ አካባቢ የቤተ ክርስቲያኗ የይዞታ ቦታ ይኖራታል ነገር ግን ያለው ቦታ ባለ መብቃቱ ምክንያት ከአካባቢ አደሮች ላይ አሁን የሚታየው በዚህ አካባቢ ቁልቁል የምናየው በኋላ ከፊታችንም የምናየውን በ መቶ ብር ሂሳብ እየተገዛ አሁን መክፈል ላይ ደርሰናል መቶ 150 አካባቢ ተከፍሏል የሚቀርበን ብር ግን ከ2 ሚሊን አካባቢ የሚሆን ብር ቀርቷል ነገር ግን ይሄ ለጊዜው የተዋዋል ነው ነው እንጂ አጠቃላይ የሚታየው ለመቃብርና ለህንፃ ቤተክርስቲያን ማሰሪያ ተብሎ ቅርተ ይዟል ይህንን ማን ከፍለዋል የሚለው የኢትዮጵያ ኦርቶዶክስ ተዋህዶ እምነት ተከታዮች በአራቱም አቅጣጫ በምዕራብ በምስራቅ በሰሜን በደቡብ ያሉ ሜመናን የከፍሉታል ተብሎ ይጠበቃል ና ክርስቲያኑ ያለችበት ግን በዚህ ደረጃ ላይ ነች ማለት ነው የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ብዙ ተጠቃሚ ያለ ቦታ ጥበት ይታያል ጸበሉ መጎልበት አለበት ቦታው መስፋፋት አለበት ደብሩ ያጋጠመን ኢኮኖሚ ችግር በሚገባ ሁሉ አስተዋውቀን አግዘናቸው ጸበሉ ተስፋፍቶ ፈዋሽነቱን በስፋት ለሚፈልገው ህዝብ እንዳዳረስ መልእክቴን አስተላልፋሉ ቤተ ክርስቲያኑ በቂ የህዝቡን ፍላጎት አገልግሎት እየሰጠ አይደለም ለምን ቀብርን በተመለከተ ማለት ነው ከተማ አስተዳደሩም ቤተክርስቲያን አስተዳደሩም መመኑም አንድ ነው በዚህ አካባቢ ላይ ይሄ ክርስቲያን ያረፈበት ቦታ በጣም ሰፊና ለቀብር ምጭ የሆነ የግለሰብ ይዞታ ይዞ ስላለ በመነጋገር ከቤተክርስቲያኑ ጋር በመነጋገር የቀብሩን ቦታ ቢያሰፉና ዚጋ ገብርኤል አለ ቀብሬ የለውም አማኑኤል አለ ቀብሬ የለውም ጎርጊስ አለ የለውም በአቅራቢያችን ያሉ አብያተ ቤተክርስቲያኖች ማለ ተክለ ስጨምር ወደ አምስት ስድስት ክርስቲያን ቀብር የሌለው ስላለ ይህን ቀብር ተክለ ድብር ይዘው ማስፋፋት ችላሉ በጋራ ማለት ነው አድባራቶችም ከተማ አስተዳደሩ ማስፋፋት ስለሚቻል በዚህ ላይ አጠንክሮ የዚችን ክርስቲያን ቦታ ስፋት ማስፋፋ ኮሚቴው ማቅም ኖሮት እንዲሰራ አብሮ እንዲሰሩ አስተላልፋለሁ ማለት ነው ምናየው የመቃብር ቦታ ነው የግለሰቦች መሬት ነው ነገር ግን ይሄ ለሌላ ጥቅም ስለማይውል ለቤተ ክርስቲያኗ ለቀብር አገልግሎት በአካባቢያችን ከአባዶ ጀምሮ እስከ ሀያት አደባባይ ድረስ ምንም አይነት የቀብር ቦታ የለም አመች ቦታም የለም አዲስ አበባ ላይ እንደሚታየው የመሬት ችግር አለ ብዙ ቦታዎች ላይ ቦታ የለንም የሚል ነገርም ደብዳቤ ጽፈውልናል ያንን ለማስተናገድ ያለው አማራጭ ምንድነው ከሚመለከታቸው አርሶ አደሮች ጋር በመነጋገር 1600 ብር ሂሳብ አንድ ካሬ በመነጋገር አሁን 1300 አካባቢ በሁላችን ላይ እስከ መስከረም አምስት ድረስ እንድትከፍሉ የሚል 1 ሚሊዮን 648 ሺ አካባቢ እዳ ከዚህ ብር ላይ የተከፈለቸው አሁን 150 ሺ ብር ብቻ ነው ጠቅላላ ክፍያ ግን የሚከፈለው መስከረም አምስት ነው ከዚያ ካለፈ ግን በየወሩ መቶ መቶ ሽብር እንደሚጨምር እና ለቤተ ክርስቲያኗ እዳ እንዳለባት የቤተ ክርስቲያኗ ችግር ነው ና አሁን ይህ የምናየውን አጠቃላይ አስገብተን ይሄ ያልኩት ግን የተዋዋል ነው ብቻ ነው በመቶ ሺህ የሚቆጠር ካሬ አለው ይህንን ግን ምእመናን የሚያግዙን ከሆነ የሚረዱን ከሆነ ይህንን አካተን አካባቢ ያለውን እስከ መሀል ከተማ ያለውን ህዝብ የእምነቱን ተከታይ በዚህ አስተካክለን መካነ መቃብር ለማድረግና ከገበሬዎች ጋር ለመነጋገር ዝግጅት ላይ ነው ያለነው ይህንን የምትመለከቱ ምናልባት ምመናን የሃይማኖት ተከታዮች የቅዱስ ቤተክርስቲያን ልጆች ይህንን ነገር ትብብር እንድታደርጉልንና በቻላችሁ ታቀም ሁሉ አለንላችሁ እንድትሉ ለቤተክርስቲያኗ ቦታውን እንድታስገቡ በማለት ሪን አስተላልፋለሁኝ በደብሩ አገልጋዮችና ተገልጋዮች የተገለጸው የቤተ ክርስቲያን የልማት ተግባር መከወኛ የቦታ ችግርን ለመፍታት በቀረበው ጥሪ መሠረት ሁሉም ምዕመናን የአቅሙን ይደግፍ ዘንድ ተጠይቋል በአዲስ አበባ ሀገረ ስብከት የጣፎ አያት ደብረ ጽዮን አቡነ ተክላ ሃይማኖት አቡነ አረጋዊና ቅድስት ልደት አለማርያም ቤተ ክርስቲያን በማለት በኢትዮጵያ ንግድ ባንክ ሂሳብ ቁጥር 1 47 97 7 7 ይለግሱ ዘንድ ደብሩ የእምነቱን ተከታዮች ይማጸናል ምመናን ወንድሞቻችን አባቶቻችን እናቶቻችን ወንድሞቻችን እቶቻችን ይህን የምትመለከቱ ሁላችሁም ይቺ ቤተ ክርስቲያን በአዲስ አበባ ውስጥ መቸም ብዙ አይሸግራትም ተብሎ ይታሰባል እቺ ግን እንደምታስቧት ያለች ቤተ ክርስቲያን አይደለችም ለካህናት እንኳ በቂ ደመወዝ መክፈል የማችል ቦታ ናት ብዙ የቃል ኪዳን ቦታ ነው አባታችን ተክለ ሃይማኖት ብዙ ተአምር አድርገዋል ነገር ግን አገልጋዩ ከማንኛውም አድባራት ባላነሰ አገልግሎቱን እያገለገለ ይገኛል ደሞ ህዝብ ባለው አጋጣሚ ላይ የመቆረጥ ባህሪ የመቆራረጥ ባህሪም ይታያል በቂ ባይሆንም ያው ያለውም እየተቆረጠብን ነውና በዚህ አጋጣሚ አገልግሎቱን እየመጣችሁ እየተገለገላችሁ መንፈሳዊ አገልግሎቱን እየተገለገላችሁ ምንቸገራችሁ እንድትሉን በእግዚአብሔር ስም እናሳስባለን በመቀጠል ምናልባት ከመገናኛ ተነስታችሁ ለምትመጡ 11 ቁጥር በመያዝ ጣፏ አደባባይ ሳይደርስ መብራት ኃይሉን አለፍ በማለት አንደኛ በር ላይ ትንደርስ ብሎክ ሰላሳ8ን 308 ጋር 300 ሜትር ገባ ብለን እናገኘዋለን ወይንም ደግሞ ከበካራም ለምንመጣ ጣፏ አደባባይ ደርሰን እዚሁ ኮንዶምንየሙ ውስጥ በስተግራ በኩል ገባ ስንል ቤተ ክርስቲያኑን እናገኛለን ማለት ነው ደብረ ጽዮን አቡነ ተክለ ሃይማኖት ብላችሁ በመጠየቅ ያላችሁን የቤተ ክርስቲያን ልጅነት እንድታበረክቱ ቤተ ክርስቲያኗን እንድትታደጓት ለማ በማለት አሳስባለሁኝ የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ማኖት ይህንን ደብር ቀደም ባለው መልኩ የቃኘ ነው በነሐሴ 24 2013 ዓ በአቡነ ተክለ ሃይማኖት የንግሥ ክብረ በዓል ነበርና በዕለቱ የአውደ ምህረቱን የክብረ በዓል ሁኔታ በመጠኑ እንቃኝ ደብሩ ሰንበት ተማሪዎች የአጫብር ዜማ በመቀጠል በክብረ በዓሉ የተገኙት ሊቀት ትጉሃን መምህር ገብረ መስቀል ኃይለ መስቀል በአውደ ምህረት የስብከተ ወንጌል አገልግሎት ጻድቅ በእምነቱ በሕይወት ይኖራል በሚል በትንቢተ እንባቆም ምዕራፍ ሁለት ቁጥር አራት የሰፈረውን ቃል መነሻ አድርገው አስተምረዋል ጻድቅ በእምነቱ በሕይወት ይኖራል አሁን አቡነ ተክለ ሃይማኖት በህይወት እየኖሩ ነው ደስ ይበላችሁ ክብር ምስጋና ለመዳን ስጋዊ ህይወት ሳይሆን ስጋዊ ኑሮ ሳይሆን ሰማያዊ ህይወት እየኖሩ ነው ደስ ይበላችሁ እግዚአብሔር የተመሰገነ ይሁን ትንቢተ እንባቆም ምዕራፍ ሁለት ቁጥር አራት ትንቢተ እንባቆም ምዕራፍ ሁለት ቁጥር አራት ላይ ይህንን ሀይለ ቃል ታገኛላችሁ ማለት ነው እንግዲህ እኛ በምን አይነት ህይወት መኖር እንዳለብን ማስተዋልና መስማት ያስፈልጋል ሰዎች በህይወት ለመኖር መኖር አለባቸው በህይወት ላለመኖር ለዘላአለም ለመሞት መኖር የለብንም ሞትና ህይወት በእጅህ ላይ ነች ይችላል እግዚአብሔር አያይዘውም ሊቀትግሃን መምህር ገብረ መስቀል ኃይለ መስቀል የስብከተ ወንጌል አገልግሎት በሰጡበት ቦታ ሁሉ ለደብሩ የተለያዩ የልማት ተግባራት የማስተባበር ሥራ መከወናቸው አይቀርምና በዚህ ደብርም ለታቀዱ ልማቶች በክብረ በዓሉ የተሰባሰቡ ምእመናንን የማስተባበር ተግባር አከናውነዋል በዚህ ዙሪያ ብዙ ቤት አለ ቦታ አለ መሬት አለ ይህንን ለክርስቲያኖች የቀብር ቦታ ማሳረፊያ ያስፈልገናል ሁላችሁ በማህበር እየተደራጃችሁ ታቹን ቀብር ታደርጋላችሁ ላውን ደግሞ አዳራሽ ቢሮ ሰንበት ትምህርት ቤት የመሳሰለ ነገር መጠቀሚያ መገልገያ ይሆናል አንድ ሺ ብርም ይሁን አምስት መቶ ብር ሁን ምንም ይሁን ቤቱ ጋር የመጣችሁ ምን ላድርግ ማንኛውን ላድርግ ምን ለስራ በማለት በመጠየቅ እኛም ከጎናችሁ ነ እናንተም ከጎን ሆናችሁ ሲተርፋችሁ አይደለም በችግራችሁ ጊዜ በዚህ ዘመን ከእግዚአብሔር ጋር እንድትሆኑ እግዚአብሔርን ቤት ስንሰሩ ኢትዮጵያን ሰላም ያድርግልን ምን እንስጥ ከማለት ያድናችሁ አግኝታችሁ ከማጣት ያድናችሁ ከስደት ከረሃብ ያድናችሁ እግዚአብሔር ይጠብቀን ይጠብቃችሁ እግዚአብሔር ይስጥልኝ አመሰግናል የደብሩ አስተዳዳሪ የሆኑት መላከ ሰላም መምህር አበባ አሸናፊ በክብረ በዓሉ የታደሙትን ሁሉ አባታዊ ቡራኪና ለደብሩ ልማት ለተባበሩት ሁሉ ምስጋና አቅርበው በመላከ ብርሃናት መምህር ሙላት ከበቤ በቀድሞ የደብሩ አስተዳዳሪ ስለ ደብሩ የልማት ተግባር ምእመናንን አሳስበው ቃለ ምዕዳንና የክብረ በዓሉን የማሳረጊያ ጸሎት በማድረግ ተጠናቋል ስንሰጠው የቆየነውን አገልግሎታችን አምላካችን እግዚአብሔር ይቀበልልን ስጦታችሁን ይቀበልላችሁ በሰማነው ቃል ሁሉ ይባርክን አምላካችን እግዚአብሔር ሁላችንም ዚደጅ የምንጸናው ን ፈልገን እንደሆነ ልብን የሚያቅ አምላክ ነውና ቸር አምላክ የምህረት አምላክ የምንጨነቅበትን ነገር ሁሉ አምላካችን እግዚአብሔር ጭንቀታችን ያስወግድልን ትናንት እየዘገየን ያመለጡን ብዙ ነገሮች ስላሉ ዛሬ ደግሞ በመዘጌታችን የተጀመሩ ነገሮች እንዳያመልጡን በተለይ ይሄ መካነ መቃብር ቦታ በተባለው ጉዳይ ላይ ወጣቶች አረጋውያንም እናቶችም ምህቶችም ሁላችሁም እንድትረራረቡበት የኔም ጭምር አደራ ነው በሰማ ነው ቃሉ አምላካችን እግዚአብሔር ይባርከን አባታችን ሆይ ብለን ነው የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ኦርቶዶክስ ሚዲያ ነው አይናችን ነሽ ማርያም አንቺ ናይን የተዋህዶ ልጆች እንወድሻለን ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን በተለያየ የዓለም ክፍል ሁናችሁ ይህንን መርሃ ግብር እየተከታተላችሁ ያላችሁ የቅድስ ቤተ ክርስቲያን ልጆች አምላካችን እግዚአብሔር በተለያየ አለም ላይ ያለውን ህዝባችንን ጠብቆ በምህረትና በቸርነት ስላገናኘን ክብርና ምስጋና ውዳሴና አምልኮት ለብሶ ይሁን እንግዲህ ዛሬ ተላላቅ መምራን ተጋብዘዋል ማለት ለመስቀል በዓል ነው ውይይት የምናደርገው ከመምሮቻችን ጋር የምናደርገው የመስቀል በዓል ይቀጥላል ማለት ነው አምላካችን ከሁላችን ጋር ይሁን አሁን ቀጥታ የምንሄደው ወደ ተጋባዥ መምሮቻችን ይሆናል ማለት ነው እንግዶቼ ስማቸውን ያስተዋውቁልኛል መምር ከርሶ ነው ስሜ መዝገበ ጥበብ ልሳነ ወርቋሴ ይባላለውኝ በአዲስ አበባ ገረ ስብከት የኤሮር በር ምስራቀ ጸሐይ ቅዱስ ራይል ቤተክርስቲያን የመጽሐፍት ሀዲሰ ኪዳን ትርጓሜ መምህር ነኝ የዛሬ ተጋባዥ መምራችን ራስወትን ያስተዋቁልን መጋቤ ብሎ አይምሮ መልካም ይባላለው በአዲስ አበባ ሀገረ ሱከት የዳግማዊ ቁልቢ ኮተቤ ደብረ ልውል እና ሆተ ሰማይ ቅድስ ማርያም ካቴድራል የሱከት ወንጌል ሀላፊ ነኝ እግዚአብሔር ከሁላችን ጋር ሆኖ ለምናደርገው አገልግሎትና ለሚሆነው ለሚቆየን ፕሮግራም ሁሉ ምላካችን ከሁላችን ጋር ይሁን እንግዲህ አሁን ቀጥታ የምንሄደው ወደ ፕሮግራማችን ይሆናል ማለት ነው መምራችን መስቀል በብሉ ኪዳን የሚለውን እስ መስቀል በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን አባታችን እንዳሉት የነገር ሁሉ ፍጻሜ ነው የነገር ሁሉ መጨረሻ ነው ኢየሱስ ክርስቶስ በምልል መስቀል ላይ እንደተሰቀለ ወይቤ የተፈጸመ ሁሉም ነገር የሱባኤው ሁሉ ፍጻሜ የትንቢቱ ሁሉ ፍጻሜ በዚህ ላይ ተጠናቀቀ እውነት ሁሉ በዚህ ተቋጨ ብሎ ቃሉን ሰጥቶበታል ከዛ በኋላ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ሁላችንም መስቀንን የምንጠቀመው ለምንድን ነው ለሚባለው ነገር በመጀመሪያ መስቀል የድነታችን አርማ ስለሆነ ነው የድነታችን አድማ ነው ሁሉም አለም አድማ አለው የራሱ የሆነ አድማ እኛ ደግሞ ክርስቲያኖች የድህነት አድማችን መስቀል ነው ምክንያቱም ጌታችን የኢየሱስ ክርስቶስ እኛን ያዳነን በመስቀል ላይ ተሰቅሎ ስለሆነ በመስቀል ላይ ተሰቅሎ ስለሆነ የድህነት አድማችን ነው የምንለው የጌታችን የኢየሱስ ክርስቶስ ስጋ ተቆርሶበታል የጌታችን የኢየሱስ ክርስቶስ ደም ፈሶበታል ይሄ መስቀል እሱ ከተሰቀለበት በኋላ ድህነት ያስገኘ እንጂ የወንጀለኞች መቅጫ አልሆነም የድህነት አርማ ሆኗል ኢየሱስ ክርስቶስ ተሰቅሎ የወንጀለኞቹን መቅጫ እሱ የድህነት አርማ አድርጎታል አሁን ቤተክርስቲያናችን የምታወጀው ከዚህ በኋላ መስቀል ኃይለነ መስቀል ኃይላችን ነው መስቀል ጽነነ መስቀል ጽናችን ነው መስቀል መዳን የተነፍሰነ መስቀል የስጋችን የነፍሳችን መዳኛ ነው ብላ የድነት አርማ ዋርጋ ነው የምትይዘው ማለት ነው በሌላ በኩል አሁን መስቀል ካህናት ይዘን የምናሳልምበት ካህናት ይዘን ምዕመናን የምንባርክበት ከዚህ የተነሳ ብቻ ሳይሆን ሐዋርያው ቅዱስ ጳውሎስ ለቆላሲዩስ ክርስቲያኖች ምዕራፍ 2 ቁጥር 14 ላይ እንዲህ ብሎ ገልጾታል በእኛ ላይ የነበረውን የሚቃወመንን ትእዛዛት የተጻፈውንም የሄዳ ጽፈት እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል እንግዲህ ሁለተኛ መስቀለኛ ምናችን ነው ከተባለ መንፈሳዊ ጦራችን ነው ያውም የማይታየውን ረቂቁን ርኩስ መንፈስ የምንዋጋበት ኃይል የሚሆነን መንፈሳዊ ጦራችን ነው ማለት ነው ተጥላታችን ዳብሎስ ነው እሱን የምንዋጋበት መስቀል ይሄ ጌታችን ኢየሱስ ክርስቶስ እነሆ ተሰቅሎ ስጋውን ቆርሶ ደሙናፍሶ የሰጠን ይሄ ክቡር መስቀል ነው ማለት ነው ለዚህም ነው ክርስቲያኖች በየቀኑ አባቶቻቸውን አግንተው እነሆ ይባርኩኝ ብለው አንገታቸውን ዝቅ አርገው ፊታቸውን የሚያስባርኩት አባቶችም የኃይል እግዚአብሔር በመስቀሉ ላይ እንዳለ ሁሉ ባርከዋቸው እግዚአብሔር ሊባርክሽ እግዚአብሔር ሉ ሊባርክ ብለው አባቴ ባርከውኛል ደግሞ ከማሰር ኃጢአት ይፍት ሲሉ እግዚአብሔር ይፍታሽ ምክንያቱም በመስቀል ላይ ሆኖ ነው የዓለምን ኃጢአት ያስወገደው በየቀኑ የሚሰሩትን ኃጢአት ሁሉ ባገኟቸው አባቶች ተባርከው ስሬት ኃጢአት እያገኙ የሚሄዱበት በዚህ ነው መስቀል በብሉ ኪዳን ከአዲስ ኪዳን በፊት ለምን ነበረ ቢባል በሮም ህግ መስቀል የወንጀለኞች መቅጫ ነው የነበረው መስቀል የወንጀለኞች መቅጫ ነው የአይሁድ ህግ ውግረት ነው ሰዎችን በድንጋይ መውገር ነው የሮማውያን ህግ ሰዎችን በመስቀል ላይ ሰቅሎ መግረፍ ነው የባቢሎን ህግ ሰዎችን ጉድጓድ ውስጥ ቆፍሮ መቅበርና በሳት ማቃጠል ነው እንግዲህ ይሄ መስቀል ኢየሱስ ክርስቶስ ሲሰቀል በኢየሩሳሌም በሮማ ግዛት ውስጥ ነበረች ኢየሩሳሌም እንደምናስታውሰው የሮም አጠቃላይ ግዛት አለምን የተቆጣጠረበት ጊዜ ነበር ኢየሩሳሌም በሮም እጅ ላይ ወርቃ ነበር በዚህ ጊዜ ኢየሱስ ክርስቶስ ቅጣቱ የተወሰነበት በሮም ህግ ነው ማለት ነው በሮም ህግ ብቻ ቅጣት ተወሰኖበት በመስቀል ብቻ አልተሰቀለም በአይሁድም ህግ ተገርፏልም በአይሁድም ተወግሯልም ድንጋይም ተወግሯል ጅራፍም አግንቶታል ተገርፏል ማለት ነው በሁለቱም ህጎች ነው ኢየሱስ ክርስቶስ የተቀጠው ለእኛ ሲል ማለት ነው እርጥም መስቀል ተሸክሞ በሮም አቀበት ወጥቷል ቀራኔው ላይ ተሰቅለዋል ስለዚህ ያን የወንጂ ኪዳን የነበረው መስቀል በሮማውያን ህግ የወንጀለኞች መቅጫ ነበረ ማለት ነው ያን የወንጀለኞች መቅጫ ግን ወንጀለኞቹን እነሆን ይቀጣላቸዋለሁ ኃጢአተኞቹን እኔ ይቀጣላቸዋለሁ ብሎ የእኛን በደል የእርሱ አድርጎ ያለ ኃጢአቱ ያለ በደሉ ስለኛ ተቀጥቶ እኛ እነጻ ወጥቶበታል ለዚህ የድነት አድማችን ነው ምነው ለዚህ ነው ማለት ነው ተመልካቾቻችን እየተላለፈ ያለው መልእክት እንግዲህ ስለ መስቀል ኪዳን የነበረው የኃጢአተኞች መቅጫ ኃጢአተኞች ደግሞ ስለ ኃጢአታቸው ተላልፈው የሚሰጡበትና በአደባባይ ላይ የነበረውን ዋጋ የሚከፍሉበት እንደነበረ ከመህምራኑ እየሰማን ነው ያለ ነው በዘዳግም ራፍ 21 ቁጥር 21 ላይ ሰውናትና አባቱን አላከብር ሲል ለተዛዙም አልገዛ ሲል እግዚአብሔር መፍራት ሲያቆም ከተዛዙም ከሙሴ ህግ ደግሞም ሲወጣ ተላልፎ ይሰት የነበረ ነበረ ላይ ሰሙት የነበረው ከትንሽ ቆይታ በኋላ ሁነም ተመልካቾቻችን ተመልሰን እንመጣለን የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው ተመልሰን መጥተናል እንግዲህ መምራችን አሁንም ተጨማሪ በዚህ ሀሳብ ላይ በብሉ ኪዳን የነበረው አሁንም መምራችን መልክቱን አስተላልፈውታል በእርስም በኩል ተጨማሪ ሀሳብ እንዲሰጡን እንግዲህ በብሉ ኪዳን መስቀል ምንድን ነበር የሚለው በብሉ ኪዳን የነበረው ሁሉ ለአዲስ ኪዳን መግቢያ ነው ብሉኪዳን ኪዳን ማለት ጠቅለለን አድርገን ስናየው የአዲስ ኪዳን መግቢያ ነው አዲስ ኪዳን ማለት ደግሞ የመንግስት ተሰማዊ መግቢያ ነው ስለዚህ በብሉይ ኪዳን የነበረው መስቀል ቅድም መምህር መጋቤ ብሉይ እንደገለጡት የወንበዴዎች መግጫ ወንበዴዎች የሚሰቀሉበት ወንበዴዎች የሚቀጡበት መሳሪያ ነበረ ኢየሱስ ክርስቶስ ደግሞ ይህንን መቅጫውን ወደ ምህረት አምጥቶታል ቀይሮት አለ ሰዎች ሲሰሩበት የነበረውን አግባብ ነው ያሉትን አግባብ እንዳልሆነ አሳይቶበታል ኢየሱስ ክርስቶስ ለምሳሌ በፊት ፈሪሳውያኑ ከትልልቅ ቦታ ላይ ይቀመጡ ነበረ ኢየሱስ ክርስቶስ ግን ሲመጣ ህፃኑን ጠርቶ ህፃኑ እንደዚህ ካልሆናችሁ አትችሉም ወደ መንግሥተ ሰማይ መግባት አትችሉም የእግዚአብሔር ልጆች እንድትባሏቸው ይሄ ማለት ሚዛኑ ተቀይሯል ከተልቅ ነበር የሚጀምር አሁን ከትንሽ ነው የጀመረው ከህፃኑ ማለት ነው ስለዚህ ያንን ወንበዴዎች ይቀጡበት የነበረውን ቅዱስ መስቀል የወንበዴዎችን ስቅላት ኢየሱስ ክርስቶስ ሳይበድል እንደተበደለ ሳይገድል እንደተገደለ ሳይዋሽ እንደዋሽ ተደርጎ ነው እንግዲህ ተወለቆ ምስለ ይለዋል ከበደለኞች ጋር ተቆጠረ ከመዕቡዝ እንደ በደለኛ ተቆጠረ ይላል እንግዲህ በዚህ ጊዜ የሚገርመው ነገር አለም ኢየሱስ ክርስቶስ ወደ መስቀሉ በሚጓዝበት ጊዜ በርባን የተባለውን ሽፍታ አድኑ ሽፍታውን አድኑልኝ ኢየሱስ ክርስቶስን ደግሞ ስቀሉልኝ ብሏል ኢየሱስ ክርስቶስ ግን ንጹህ ነው ንጹሃ አባይሬ ነው ጻድቅ ነው አሰት የሌለበት ጻድቅ ዛልቦ ሀሰት ሀሰት የሌለበት ጻድቅ ንጹሃ ባህሪ ዛልቦ ሀጢያት ሀጢያት የሌለበት ንጹህ ነው ኢየሱስ ክርስቶስ ንጹህን ስቀልልኝ ይሏል እንግዲህ እንግዲህ ቢመረመር ያን ጊዜ ወንበዶች ላይ ሲሰቀሉ ይችላሉ ማለት ነው ወደኋላ ያለውን ታሪክ ብንመረምረው ሳይበድሉ እንደበደሉ ነው ሳያደርጉ እንዳደረጉ ነው የተሰቀሉበት ሰዎች ይኖራሉ ማለት ነው ስለዚህ ኢየሱስ ክርስቶስ ሳይበድል ምንም ሳይናገር ይተረከ በሐሰት ውስጥ አፉ አይደለም ይለው ሐሰት ባንደበቱ አልተገኘበትም ማለት ግን እንደተገኘበት ምክንያት አጥጡ ነው የሚለው ምንድን ነበር ምክንያታቸው ሲል ስቀለው ስቀለው እያሉ ጮሁ ነው የሚለው ስለዚህ ኢየሱስ ክርስቶስ ሲሰቀልበት ይህ ቅዱስ መስቀል ማን ተዋረደ ማን ወደ ገደሉ ገባ ስንል ጥንተ ጠላት ዲያብሎስ ደም እየጠጣ አጥንት እየቀጠቀጠ አይሁድን ሲያናግር የነበረ ይሁዳን እንዲሰቅል ያደረገው በፍቅረኑ አይገብቱ ያደረገው ዲያብሎስ ተዋረደ ማለት ነው ኢየሱስ ክርስቶስ ከፍ ከፍ አለ። ኢየሱስ ክርስቶስ ወደ ቅዱስ መስቀሉ ሲወጣ ሰማይ ጢስ እየጠሸበት ለምን ለርኩስ መስዋይት የሚሰዋው ጢስ ይጤስበት ነበር ሰማዩን ምድር ደግሞ የጣወት ደም እየፈሰሰበት ረክሶ ነበር ይላል ይህን ጊዜ ሰማይ ምድር ተቀደሰ ይላል ማን ሲሰቀል ኢየሱስ ክርስቶስ ማለት ነው ስለዚህ ኢየሱስ ክርስቶስ ሲሰቀልበት ይመስቀል ቅዱስ መስቀል ተባለ እንዲያውም ንጉሳዊ እጽዋት ተባለ ነው የሚለው ንጉሳ እጽዋት መስቀል የእጽዋት ሁሉ ንጉስ መስቀል የአራዊት ንጉስ አነበሳ ነው የአይዋፍ ንጉስ ንስር ነው የሰው ደግሞ የፍጥረታት ንጉስ ደግሞ አዳም ነው ንጉሰ ነገስት ኢየሱስ ክርስቶስ ነው የእጽዋት መስቀል ደግሞ ንጉስ ቅዱስ መስቀል ሆነ ማለት ነው ቅዱስ ተባለ ከዚያ በፊት የወንበዴዎች ነበረ ይሄ ግን ክቡር መስቀል የሚሰገድለት እንደውም ባለደራስ ነው እንዲላል ዝንቱ መስቀል መነበረ ነበልባል ዘኪሩቪል ቢጽ ይህ መስቀል የእሳት ዙፋን ሆነ ይላል ከዚያ በፊት ወንበዶች ነበር የሰቀሉበት አሁን ግን የነበልባል የኢየሱስ ክርስቶስ ዙፋን ሆነ ዝንቱ መስቀል መነበረ ዘኪሩቪል ቢጽ የኪሩየል አምሳ እያጓድኛ ሆነ ይለዋል አየው ከዚያ በፊት መቅጫ ነበር አሁን ግን ዙፋን ሆነ ማንስ ሲሰቀልበት ኢየሱስ ክርስቶስ እንዲውም አለ አምሳ ለስምች ድንግል ርቦ አሆያት ወገዝ ስሙ ከስምሽ ጋር ሥራው ከስራሽ ጋር የተገናኘ ነው ስሙ አራት ፊደል ነው ያለው ይህም ስም መስቀል አራት ነው ማርያም የሚለውን ፊደል ስንቆጥረው አራት ነው ኪሩቤል የሚለውንም ፊደል ስንቆጥረው አራት ነው ስለዚህ ኪሩቤልም ዙፋን ናቸው ድንግል ማርያምም ኪሩባዊት መንበር ዙፋን ናት መስቀልብ ደግሞ ምን ሆኗል ዙፋን ሆኗል ለማን ለኢየሱስ ክርስቶስ ከሶስቱ አካላት ለአንዱ አካል ለኢየሱስ ክርስቶስ ዙፋን ሆኗል ነው የሚለው አውሃዘ ለነ ደመ ወማየ በኢየሩሳሌም ወግብፅ በኢየሩሳሌምና በግብፅ ደምና ውሃን አፈሰሰ መስቀሉ ለምን ከበረ ቢባል በደም መለኮት የተሸለመ በደም መለኮት የከበረ የመለኮት ደም የወረደበት የፈሰሰበት ስጋው የተፈተተበት ስለሆነ ማለት ነው ዘውቱ ስቴነ ወሰዋጭነ ምደይጽ ይሁም ደግሞ በዚያ የወረደው ደሙ ለመጠጣችን ውሃው ለጥምቀታችን ሆነ ካለ በኋላ ወይነ መለኮት መደንግጽ ነው ነው የሚለው ይሄ ደግሞ የሚያስደነግጥ ነው አለ ማንን ዲያብሎስን ዲያብሎስን ያስደነግጣል ይላል አንድ ባለቅኝ እንዲ ይላል በበትር ቀቴል ቦ ልማድ በሀበ ፍጥረትነ ዘልፈ በበትር ዕባብ መግደል ልማዳችን ነው ይላል በበትር በትሩ ግን እባቡን ከገደልን በኋላ ካለ በኋላ ግደል እስከነበትሩ ገደል ነው የሚወረወረው ከተገደለ በኋላ በትሩ አይያዝም ወደ ገደል ነው የሚወረወረው ግን እንዲህ አይደለንም ወመስቀሉ ሰው ወልድ አመርሰ አሩ የቀሰፈ ግን ዲያብሎስን በቀጠቀጠው ጊዜ ይላል ውስጥ አፀደ ሞት ሲኦል በርኖ ገደፈ የሰዎችን ልጆች ከሲኦል አስወጥቶ በድኑን ወደ ሲኦል ወረወረው ወመስቀሎ በእዱ አትረፈ መስቀሉን ደግሞ አስቀረው አልወረወረውም ስለዚህ በትረ መስቀሉን ቅዱሳኑ ይዘው ይማጸኑበታል ደውሄ ይፈውሱበታል አጋንንት ያወጡበታል ከዚህ ዓለም የተለየ ነው አለ የዚህ ዓለም እባብ ሲገድል እስከነበትሩ ገደል ነው እሱ ግን ዲያብሎስ የወረ የገደለበትን ዲያብሎስን የጠረቀበትን ቅድም እንዳሉት ደመሰሰው አይል የደመሰሰበትን ጦሩን መሳሪያውን መስቀሉን አስቀረው ተከለው ከዚያ በኋላ ለሐዋርያት ዱያነ ፈውሱ ዱያንን ፈውሱ ሙታንን አንሱ አጋንንትን አውጡ አባሩ ብሎ ሰጧቸው ስለዚህ በጥቅሉ መስቀል ሀይላችን ነው የምንለው ከዚህ ተነስተን ነው ለማለት ነው ቅድሜ ስትልን መምራችን ተመልካቾቻችን አሁንም ስለ መስቀል በዓል ነው እየተማርነ ያለ ነው ሁላችሁም እንደምትመለከቱት ይህ የመስቀል የህይወታችን ማንነት በመስቀሉ ሀይል ስለሆነ ያለ ነው ሁላችሁም ከመስቀሉ በዓል አብራችሁን እየተከታተላችሁን ስለሆነ ክለብ እናመሰግናለን አሁንም ከትንሽ ደቂቃ በኋላ እንመልሳለን የምትመለከቱት የሃይማኖት እውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው እግዚአብሔር ከሁላችን ጋር ሆኖ መልክታችን ትምህርታችንን ይቀጥላል ማለት ነው መስቀል በሀዲስ ኪዳን የሚለው ሀሳብ አሁንም እንግዲህ መቸስ ሊቃውንቱ ቀድመው ሚስጥሩ እየጎተታቸው አይቻለሁ ከብዙ ጋር ተገናኝተው ሄደውበታል ያው የተባለው የተነገረው ሀሳብ ጥልቅ ሆኖ ይገናኝ ነበረ አሁንም ተመልካቾቻችን ተመልሰን መጥተናል መስቀል በሀዲስ ኪዳን መምራችን መስቀል እንግዲህ አሁንም በአዲስ ኪዳን ቅድም እንዳልነው የድነት ዙፋን ሆነዋል ኢየሱስ ክርስቶስ የሆን መቅጫ የነበረውን የድህነት አዋጅ ማወጃ እንግዲህ መቼስ ሰዎች ሲፈርዱ ተቀምጠው የሚፈርዱት በወንበራቸው ላይ ነው ኢየሱስ ክርስቶስ የሞታችንን ፍርድ ወደ ህይወት ቀይሮ የፈረደበት ጽርቅን ያወጀበት ዙፋን መስቀል ነው ስለዚህ መስቀል የድነቱ ዙፋን ነው ማለት ነው አለም ሁሉ ይድን ዘንድ አዋጅ የታወጀበት የድነት አዋጅ የታወጀበት መስቀል ነው ማለት ነው ለዚህ ነው መምራችን ቅድም አንስተው ዙፋን ነው ዘኪሮቤል እያሉ ከኪሮቤልም ጋራ ከመቤታችንም ጋራ እያነጻጸሩ ይገልጹት የነበረው በሀድስ ኪዳን ያለው መስቀል ቅድም በሰፊው ገልጸነዋል የድነት ዙፋን ነው ብለናል የድነት አርማ ነው ብለናል አልፎ መስቀል ሀይላችን ነው ጽናችን ነው ብለናል ለዚህም ነው መስቀሉን ይዘን የምንባረክበት ብለናል ማለት ነው በሰፊው ወይም ደግሞ በአጠቃላይ ጠቅለል ስናደርገው መስቀል ዳብሎስን ራስ ራሱን ዘወትር የምንቀጠቅጥበት መሳሪያችን መንፈሳዊ ጦራችን ነው ማለት ነው እድሜ መምህራችን በእውነት ከትልልቅ መምህራን ነው ያለ ነው ሁላችሁም በሀዲስ ኪዳን ላይ እንግዲህ የተነገረው ተመልካቾቻችን ብዙ ነው ሊቃውንቱ እንደምትሰማቸው ብዙ ነገር ነው ወደ እናንተ እያቀረቡ ያለ ሁላችሁም ከዚህ ፕሮግራም ጋራ ከመስቀሉ ጋራ ስላላችሁ ስለምትከታተሉን አሁንም እንቀጥላለን ፕሮግራማችን ይቀጥላል ማለት ነው የሀዲስ ኪዳን ህይወታችን በመስቀሉ ኃይል በፈሰሰው ደም ስለሆነ ሁላችን በመስቀሉ እንመካለን አይሁድ ይክዱታል እኛ ግን ተስፋ እናድርገዋለን መድኃኒት ክርስቶስንም ደግሞ አይተንበታል አግንተንበታል ቅዱሳን የከበሩትም ከዚህ ኃይል ስለተነሳ ስለሆነ ዲያብሎስ የተዋረደው የሰው ልጅ ነፃ ያወጣው ከዚህ አንጻር ስለሆነ መምራችን አሁንም በሀዲስ ኪዳን ላይ ያለው በረከት መስቀሉ እንግዲህ እዚህን ኃይል አለውእና ከመስቀሉ የምናገኘው በረከት የሀዲስ ኪዳን ሰዎች ምንድን ነው መልካም መስቀል ኪዳን ከቤተልሔም እስከ ቅባንዮ ድረስ የተደረገው ጉዞ የተጠቃለለበት ወይም የፋይሉ መጨረሻው ማይደረ ህይወት ነው ኢየሱስ ክርስቶስ ወደዚያ ዓለም መጥቶ ቤተልሔም የወንበዴዎች ዋሻ ነበረች የከብቶች መዋያ ነበረች እሱ ግን መካነ ልደቱ አድርጓታል። ቀራንዮም ደግሞ ተራራ ነው እስከዚያ ድረስ ተጉዞ ወደ ቀራን ሄዶ የመስቀሉን 6 ጊዜ ተገርፎ ህማማተ መስቀሉን ወይም ነገረ ስጋዊውን የመጣበትን ነገረ ትስቱን ያጠቃለለበት ማለት ነው ቅዱስ መስቀል ስንጠቀልለው በአዲስ ኪዳን መስቀል ምንድን ነው ብንል ከልደት እስከ ቀራኔው አደባባይ ድረስ የተደረገውን ጉዞ ክንውን እየጨረሰበት ነው ለዚያም ነው ወይቤ ተፈጸመ ሁሉ የሚለው ከሰባቱ የመስቀሉ አዋጆች ማጠቃለያው ሁሉም ነገር ተጠቃለለ ብሎ ያወጀበት ሆኖ እናገኘዋለን ከዚህ በኋላ ከቅዱስ መስቀሉ እንግዲህ ኢየሱስ ክርስቶስ ሶስት ማል ሶስት ሌሊት በከርሰ መቃብር አድሮ ተነስቶ አ0 ቀን አስተምሮ ለዋርያት መንፈስ ቅዱስ ልኮ ከሄደ በኋላ ያ መስቀል ተአምራት ያደርግ ነበረ ሙት ያስነሳል ድቡ ይፈውሳል ያላመኑት አይሁድ ሰቃላያን ሳይቀሩ ሰቅለውታል እንዲሁም ሶበሳ የመረ ሰይጣን የሚሰቀሎ ሰይጣን ሰዎች የሚድኑበት መሆኑን ቢያውቁ ኑሮ ባላሰቀለውም ነበር ሰይጣን ሰዎች የሚድኑበት እሱን የሚወጋበት መሆኑን ቢያውቅ ኑሮ መርዛ ያዘጋጅም ነበረ ለሱ የሚገለው ጦር ጦሩ ኖበታል ለዲያብሎስ ማለት ነው እና ይሄን ቢያውቅ ኑሮ ኑሮ ባላሰቀለውም ነበረ ይላል ቅዱስ ያሬት ስለዚህ እዚያ በኋላ ምንድነው ሐዋርያት እየተሰባሰቡ ሲያስተምሩ ከቅዱስ መስቀሉም ስር እየሰገዱ ዮሐንስ ወንጀላዊ ነያምከ ነዋ ወልድኪ ብሎ ከመስቀሉ ስር ድንግል ማርያምን ተቀብሎ ነሳዋ ይተዋ እዟት ገባ ነው የሚለው አይደለም ይህን ካደረገ በኋላ ሁሉ አይሁድ ተረፈ አይሁድ ምን አድርገዋል መስቀሉን ቀብረውታል መስቀሉን ያስደንቅም ዛሬ መስቀሉን የሚያቃጥል ነው ያለ የፊቶቹ ቀበሩት ነው የሚል እ አቃጥሉት አይልም አሁን ደግሞ ቅዱስ መስቀሉ ያለባትን አርመው ያለባትን ቤተክርስቲያኗን በድፍረት የአሁኑ አይሁዶች ማቃጥል ነው የፊቶቹ አይሁድጎች ግን መቅበር ነው ወደ መቶ ዓመት ተቀብሮ ቅዱስ መስቀሉ ቆይቷል ከዚያ በኋላ በኢሌኒ ንግስት ምክንያት ቆስተንጢኖስ በሶስተኛው መቶ ክፍለ ዘመን ሲነግስ ልጇን በትምህርት በእምነት ኮትኮታ አሳድጋ መስቀሉንም አወጣለው ብላ ተስላ እሱም ደግሞ ያንን የነገሩትን የማይረሳ የለመኑትን የማይረሳ እግዚአብሔር ንጉስ ቆስጠንጢኖስን ወልዳ እንግዲህ ታሪኩ ብዙ ነው ያንን ከያዘች በኋላ ሰራዊት አስከትላ ቅዱስ መስቀሉን ፍለጋ ሄደች ነው የሚለው ስለዚህ ተቀብሮ ነበርና ቆሻሻ መድፊያ እንዲሁም መቅበር ብቻ አይደለም እንዳይታወቅ ታሪክ እንዳይሰራ ታሪክ የሚቀብርለ ታሪክን የሚቀብር ታሪክ የሚያዳፍናለ ስለዚህ አሁን ሁሉ ጠፍቷት ኪራኮስ የሚባል ሽማግል ያጌታ ነው የሚለው ታሪክ ስትጠይቀው እዚህ አካባቢ ይባላል እንደገና በጾም በጸሎት በስግደት በትርምት በህልም በምህላክ አድርጋ መስቀሉ እንዲገኙናለች ዘጣን አንጸረ ሰገደ ጢስ በጎልጎታ መካን ብሎ አይደለም ደመራ ደምረሽ እጣን ጨምረሽ ጸሎት ጸለሽ አመልክች ብሎ ነገራት ይህን ሁሉ የነገራት ስታደርግ ያ እጣኑ ወደ ላይ ከሄደ በኋላ መንበረ ፀባወት ደርሶ እንደገና ወደ ጎልጎታ ዘደፈኑ አይሁድ ከተቀበረበት ላይ መቶ ሰገደ ነው ትምህርተ መስቀል ሰርቶ እና መስከረም 17 ቀን ማስቆፈር የጀመረችበት እለት ነው በኋላም መጋቢት አስር ቀን መስቀሉን ካገኘችው በኋላ ጎልጎታ ላይ እሌኔ ንግሥት ቤተክርስቲያን ሰርታለች በቅዱስ መስቀሉ ማለት ነው መስቀል እየሱ በኋላ ነው እንደገና አቃጥለው ሌላ ጠላት ወሰደው እንጂ እዚያ ላይ አስርታለ እና መስከረም 16 ቀን ቅዳሴ ቤቱ ተከብሯል ጸሎት ተከፍቶ መስከረም 17 ቀን ቅዳሴ ቤቱ የተከበረበት እለት ነው እንግዲህ ወደ ሀገራችን እንዴት መጣ የሚለው ብዙ ታሪክ አለው ነገር ግን ያተማሪክ ቢኖርም ግማደ መስቀሉ ነው የመጣ ኢየሱስ ክርስቶስ በነገራችን ላይ ቅዱስ መስቀሉ ከመምጣቱም ኢየሱስ ክርስቶስ ከመሰቀሉም በፊት የመስቀል ተራራ የመስቀል ዙፋን በተፈጥሮ አለም ሲፈጠር ዘመን ሲቆጠር የመስቀል ተራራ ያለባት ሀገር ኢትዮጵያ ናት ደብረ ከርቤ ማለትናት በበአመት ትራይ ዋኮ ዘዘልፍ ደብረ ከርቤ ዘመስቀል ኦፍ ብሎ ባለቅን የተቀይቷታል የመስቀል ወፍ የምትባላለች በመስቀል አካባቢ ምትመጣ ከዚያ በፊት ንግዲህ ደብረከርቤ በመስቀል ተራራ ወይም በመስቀል ቅርጽ በመስቀል ምሳሌ ራሱ እግዚአብሔር ያዘጋጅባት ምድር የትዮጵያ ናት ለዚህ ነው የእግዚአብሔር ሀገር የእግዚአብሔር ከተማ የእግዚአብሔር ልዩ ምስጢር የሚከናወንባት የምትባለው በተፈጥሮ ሁሉ የሚገኝባት ናት ደብረከርቤን ስናያት እንዲና እንዲሁነ የምናያት ስለዚህ ግማደ መስቀሉ በዚያ ተገኝተዋል ወደ ሀገራችን ንዲ በረከቱ ምንድን ነው ሲባል ከመስቀሉ እውነትን ማውጣት አለብን ከመስቀሉ ሰላምን ማውጣት አለብን መስቀልን ማክበር ማለት መስከር አይደለም መስቀልን ማክበር ማለት መጨፈር መዝፈን መብላት መጠጣት መድነስ ማለት አይደለም ነገረ መስቀሉን አምጥቶ አስቦ ታርቆ ሰላም ፈጥሮ አንድነት ፈጥሮ ፍትርት ርት ማስፈን ነው መስቀልን ማክበር እንጂ መንደር ለመንደር እየዘፈኑ ወይም እየሰከሩ እየወደቁ ይሄ ማክበር አይደለም ማለት ነው አድሚኒስትሬተርን መምራችን ፕሮግራማችን እንግዲህ ከጊዜ አንጻር በጣም ማይበል ነው ይዘውት ያለ ስለመስቀሉ ታሪክ ብዙ ነው ሊሉ የፈለጉት ግን ጊዜያችን ይገድበናል ጳውሎስ እንደተናገረ ብዙ ማለት የሚችሉ ትልልቅ አባቶች ናቸው በግራና በቀኝ ተቀምጠው መልክት ያስተላልፉልን ያለው በእውነት ሁላችሁም ይህንን መልእክት ስለሰማችሁ በመስቀል ምን አይነት በረከት እንዳለው መስቀል በብሉይ ኪዳን እንዴት እንደነበረ መስቀል በሀዲስ ኪዳን ምን እንደሆነ መስቀል መጨረሻው ደግሞ ያገኘነው ጥቅም ህይወት ምን እንደሆነ በደንብ ተረድተናል ከመስቀሉ ኃይል ሁላችን ደም ደግሞ ተከትለ ነው የምናገኘውን በረከት በመስቀሉ ኃይል በትክክል የመስቀሉ የተገባ ህይወት ይዘን አላማችን ወደ እግዚአብሔር ምንገድ ዘወር እንዲል የመስቀሉ ኃይል ከሁላችን ጋር ይሁን መስቀል ያብራልን አባቶቻችን ለዚህ መርሃ ግብር መጠታችሁ እንግዶቻችን ስለሆናችሁ ከልብ እናመሰግናለን መምራን እግዚአብሔር እናንተን ያቆይልን በእውነት ቤተክርስቲያናችን እንደዚህ አይነት አይናም አባቶች ሲኖሯት ደስ ይላል የጨለማው ዓለም ይበራል ማለት ነው ሁላችን በመስቀሉ ኃይል አላማችን ሁሉ ተስተካክሎ ምድራችን ተባርካ እሱን እንድንከተል እግዚአብሔር ይርዳን ከመስቀሉ ረዴት በረከት ከሁላችን ጋር ይክፈለል